ሰላም እንዴት ናችሁ? ውድ የአዶኒ ቴክኖሎጂ ቤተሰቦች ዛሬም እንደተለመደው ለእናንተ አሪፍ ናቸውና ይጠቅማል ያልናቸው መረጃ ይዤላችሁ መጥቻለሁ። ምንድነው የመጣው መረጃ ካላችሁ እንዴት አድርገን YouTube ላይ ሰብስክራይባችን እንዳይታይ ማድረግ እንደምንችል ነው። ይሄ በጣም ቀላል ነገር ነው። ብቻ እኔ ማረጋቸውን ስቴፖች መከተል ብቻ ነው የሚጠበቅባችሁ። ከዛ በኋላ ሰብስክራይባችሁን ማንንም አያይባችሁ ማለት ነው። ቀጥታ ወደ ቪዲዮ ከማለፌ በፊት የአዶኒ ቴክኖሎጂ YouTube ቻናልን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። አዳዲስ ቪዲዮ ስንለቅም ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን መጫን እንዳይረሱ። ቀጥታ ወደ ቪዲዮ ሳልፍ ምንም ነገር ያስፈልገንም ብቻ Google Chrome ላይ እንገባለን። Google Chrome ላይ ከገባን በኋላ ሰርች ማድረጊያው ላይ እንገባና youtube.com ብለን እንጽፋለን። youtube.com ብለን ከጻፍን በኋላ ሰርች ስናደርገው ወደ YouTube ዌብሳይት ይወስደናል ማለት ነው። ከዛ በኋላ ምንድነው የምናደርገው? ቀጥታ እዚች ጋር 3 ነጥብ አለች ማለትም እቺን በመንካት እንትን ይሄ ዲስክቶፕ ሳይት የምትሏን ማለትም እቺኛዋን እናበራታለን ማለት ነው። እሷን ካበራን በኋላ ልክ እንደዚህ አይነት ይሆንልናል ማለት ነው ምስሉ። ከዛ በኋላ ቀጥታ ምንድነው የምናደርገው ማለት ነው? ቀጥታ ምንድነው እንዲከፈተልን በኋላ ምንድነው የምናደርገው? የፕሮፋይላችን አይከን ጋር እንሄዳለን ማለት ነው። የፕሮፋይላችን አይከን ማለትም እዚህ ጥግ ጋር ያለችው ማለትም እቺኛዋን እንነካታለን። እሷን እንነካታለን ማለት ነው። እሷን ከነካም በኋላ እንደዚህ አይነት ምስል ያመጣልናል ማለት ነው፣ ያስመርጠናል። ቀጥታ እናንተ ምንድነው የምታደርጉት ማለት ነው? YouTube ስቱዲዮ የሚለው ላይ ትገባላችሁ ማለትም ይሄኛው ጋር ትገባላችሁ። YouTube ስቱዲዮ የሚለው ጋር ከገባችሁ በኋላ YouTube ስቱዲዮ እስኪከፍትላችሁ ድረስ ተጠብቃላችሁ። በአፕሊኬሽኑ ነው ወይስ በሳምሰንግ ኢንተርኔት ይላችኋል። ሳምሰንግ ኢንተርኔት አፕሊኬሽኑ ከሌላችሁ ዝም ብሎ ስለሆነ የሚከፍትላችሁ ሳምሰንግ ኢንተርኔት ትሉታላችሁ። ከዛ በኋላ YouTube ስቱዲዮን ይከፍትላችኋል ማለት ነው። እስኪከፍትላችሁ ተጠብቃላችሁ። እንደምታዩት ከከፈተላችሁም በኋላ ቀጥታ ምንድነው የምታደርጉት? እዚች እታችኛዋ ያለችው ሴቲንግ ጋር ማለትም እዚች ጥግ ጋር ያለችው ሴቲንግ ጋር እንገባለን። እሷን ስንነካት እቺኛዋ ማለት ነው እሷን እንነካታለን። ከዛ በኋላ እንደዚህ አድርጎ ይከፍትልናል ማለት ነው። ከዛ በኋላ ጄኔራል የሚለው ላይ እንገባለን። ጄኔራል ማለትም ሁለተኛው ማለትም ይሄ እሱን ስንነካው ይከፍትልናል ማለት ነው። እንደምታዩት ይሄ ቻናል የሚለው ላይ እንገባለን። ቻናል የሚለው ላይ ከገባን በኋላ ምንድነው የምናደርገው? አድቫንስድ ሴቲንግ የሚለው ሁለተኛው ላይ ያለውን ማለትም ደግሞ ይሄንን እዚህ ውስጥ እንገባለን። እዚህ ውስጥ ከገባን በኋላ እንደምታዩት እንዲህ አይነት እንትን አምጥቶልናል። ወደ ላይ እንሄድና እዚች ጋር አለች ማለትም እቺኛዋ ምን ትላችኋለች? ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይብ ቱ ማይ ቻናል ነው የሚለው። እሱን ታጠፉታላችሁ ማለት ነው። እኔ ቻናል ላይ ያለውን ሰብስክራይብ አሳይ ነው የሚለው፣ ግን እናንተ ታጠፉታላችሁ። ካጠፋችሁትም ሰብስክራይባችሁን አያሳይባችሁ ማለት ነው። ካጠፋችሁትም በኋላ ቀጥታ ትሄዱና እዚች ጋር አለችላችሁ ሴቭ ማድረጊያ፣ እቺን ነክታችሁ ሴቭ ታደርጋላችሁ ማለት ነው። እንግዲህ ውድ ተመልካቾቼ የዛሬውን ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።